ተመልካቾቻችን እንኳን ለዳግም ትንሳኤው በሰላም አደረሳችሁ እንላለን። እንግዲህ ከትንሳኤው በኋላ በሳምንቱ የሚከወን የዳግማይ ትንሳኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ የዳግማይ ትንሳኤ በመባል የሚከበር ክብረ በዓል አለ። ከዚህ ጋርም ተያይዞ የተለያዩ ተግባራዊ ባህላዊም ሆኑ ሃይማኖታዊ ክንዋኔዎች ይደረጋሉ። ከነዚህም መካከል አንደኛው አክፋይ የሚባል ፕሮግራም አለ። አክፋይ ምንድነው የሚለውን ሃይማኖት አባቶችን ልንጠይቅ እዚህ ተገኝተናል። ከሱም በተያያዘ ደግሞ የሚሻሚሾ ፕሮግራም አለ። የእነሱስ ትርጓሜ ሃይማኖታዊ ይዘታቸው ምንድን ነው የሚለውን ልናስቀኛችሁ ነው። አብራችሁን ሁኑ። ኢየሱስ ተነስቷል፣ የሞት ጣር አጥፍቶ በትንሣኤው ጌታ ትንሣኤን አግኝተን ቆምን ለምስጋና ብርሃን ተጎናጽፈን። ከትንሣኤው በኋላ እንግዲህ እስከ ዳግም ትንሣኤው ድረስ ያሉት ቀናቶች አሉ። ሰባቱ ቀናቶች የራሳቸውን የቻሉ ትርጓሜ ያላቸው፣ ከነሱ ትርጓሜ እንነሳና የዳግም ትንሣኤ ቀን የሚከበረውን ክብረ በዓላቶች እንሄዳለን። የቀናቶቹ ትርጓሜ ምንድን ነው? ትንሣኤ ማለት መነሳት ነው። ማን የተነሳ? ኢየሱስ ክርስቶስ ነው። የተነሳ ሞት እንድል አድርጎ ተነሳ። ስለዚህ የክርስቶስ ትንሣኤ እሁድ ነው ይታወቃል። ጥንተ ትንሣኤው መጋቢት 29 ነው። ቀመረ ዲሜጥሮስ እስከሚቀመር ድረስ ወይም ቅዱስ ዲሜጥሮስ በ241 ዓመተ ምህረት እስከሚቀመረው ድረስ ጥንተ ትንሣኤው ይከበር የነበረው የመጀመሪያው ትንሣኤ ይከበር የነበረው መጋቢት 29 ነው። ስቅለቱ በ27 አርብ ስለነበረ ማለት ነው። ከዚያ ቅድስት ቤተ ክርስቲያን ከትንሣኤ እስከ ዳግም ትንሣኤ ለሁሉም ዕለታት የሰጠቻቸው ስያሜ ያለ ሰኞ ማይዶት ይባላል። የትንሣኤ በበነገው ያለው ሰኞ ማይዶት ይባላል። ማይዶት ማለት መሻገር ማለት ነው። ይሄ የተሰጠ ለማን ነው? ለነፍሳት ነው። ነፍሳት 5500 ዘመን ሙሉ ወይም የሞተው ሰው ሁሉ አጠቃላይ የሚገባ ሲኦል ነበረ። ነፍሳት ከሲኦል ወጥተው ገነት የገቡ አርብ ነው። ነገር ግን አርብ የነሱ በዓል እንዳይከበር የኢየሱስ ክርስቶስ በዓለ ስቅለት ነው ዋናው። ቅዳሜም እንዳይከበር፣ ቅዳሜ ደግሞ ኢየሱስ ክርስቶስ በከርሰ መቃብር ስኩ ውስተ መቃብሩ ነው የዋለበት ያደረበት ነው። እሁድም የእሱ የራሱ ትንሣኤ ነው። ስለዚህ እነዚህን ነፍሳት ለማዘከር መቼ ነው የተሰጣቸው? ሰኞ ነው። አርብ ቢገቡም ገነት ገብተዋል ተብሎ በአዋጅ የእነሱ ገነት የመግባት ቀን የተነገረላቸው ሰኞ ስለሆነ ወይም ማይዶት ተብሎ ተሰይሟል። ማይዶት ማለት መሻገር ማለት ነው። እነማን ናቸው የተሻገሩ ነፍሳት? ማንን ተሻገሩ? የሲኦልን ባሕር ተሻግረው ገነት የገቡበትን ቀን ለማዘከር ሰኞ ማይዶት ይባላል። ማክሰኞ ቶማስ ይባላል። ቶማስ ማለት ከ12 ሐዋርያት አንዱ ነው። ይህ ሐዋርያ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ 10 ሐዋርያት በዝግ ቤት እያሉ በተዘጋ በር ገብቶ ሰላም ለሁላችሁን ብሎ ትንሣኤውን ባበሰራቸው በነገራቸው ጊዜ ቶማስ የሚባለው ሐዋርያ አልነበረም። አሁን አርብ ተሰቅሎ አርብ ሙቶ አርብ ተቀብሮ ሞትን ድል አድርጎ የተነሳ በሦስተኛው ቀን ነው። ልክ ለአስሩ ሐዋርያት ሞትን ድል አድርጎ ወይም በሞተ በሦስተኛው ቀን ተነስቶ ለአስሩ ሐዋርያት የነገራቸውን ነገር፣ ያስተማራቸውን ትምህርት፣ የገለጸላቸውን ምስጢር ለቶማስ ደግሞ ልክ ያንኑ ምስጢር እንደገለጸለት ለማጠየቅ ማክሰኞ ሶስተኛው ቀን ለማን ተሰጠ? ለቶማስ። ሶስትና ሶስትን በማነጻጸር ከአርብ እስከ እሁድ ሶስት ነው፣ ከእሁድ እስከ ማክሰኞ ሶስት ነው። ረቡዕ አላዛር ይባላል። አላዛር ማለት በሞተ በአራተኛው ቀን ጌታችን ኢየሱስ ክርስቶስ ያስነሳው ደግ ሰው ነው። ረቡዕ ለእሁድ ስንተኛ ቀን ነው? አራተኛ ነው። አሁን ኢየሱስ ክርስቶስ አላዛርን ያስነሳው ኢየሱስ ክርስቶስ ራሱ ከመሰቀሉ በፊት ነው። የአላዛር በዓል የሚታሰበው ግን መቼ ነው? ኢየሱስ ክርስቶስ ከተነሳበት ወይም ከተነሳ በአራተኛው ቀን ነው። ኢየሱስ ክርስቶስ የተነሳ እሁድ ነው። ረቡዕ ግን ስንተኛ ቀን ነው? አራተኛ ቀን ነው። ረቡዕ ማለት በራሱ አራተኛ ቀን ማለት ነው። ታዲያ ለምንድን ነው አራተኛው ቀን ለአላዛር የተሰጠ ከተባለ አላዛር ሙቶ በመቃብር ውስጥ የቆየው የሰነበተው አራት ቀን ነው። ስለዚህ ልክ አራትና አራትን በማነጻጸር ኢየሱስ ክርስቶስ እሁድ ተነስቷል፣ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ አራት፣
በሞተ በአራተኛው ቀን አስነስቶታል ለማለት ለማዘከር አራተኛው ቀን ለማን ተሰጠ ለአላዛር ማለት ነው። ቀጥሎ ያለው ሐሙስ ነው። ይህ ደግሞ አዳም ሐሙስ ይባላል ወይም ተስካራ አዳም ይባላል። ተስካራ አዳም የተባለበት ወይም አዳም ሐሙስ የተባለበት ምክንያት ምንድነው ከተባለ አዳም እንግዲህ የመጀመሪያው ሰው ነው። በሰው ፍጥረት ከአዳም የቀደመ የለም። በሚታወቀው ህግን ጥሷል ባጭሩ። ሁልጊዜ የሚነገር ታሪክ ነው። 7 ዓመት ከአንድ ወር ከ17 ቀን በገነት ከቆየ በኋላ ምክረ ካይሲን ሰምቶ ዕፀ በለስን በልቶ አምላክነትን ሽቶ ከገነት ተባሯል። ንስሐ ሲገባ ሲያለቅስ እግዚአብሔር ቃል ኪዳን ገብቶለታል። ምን የሚል ቃል ኪዳን? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ መወለድ ተወለድከ በአምስት ቀን ተኩል አለው ከሰማይ ሰማያት ወርጄ ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ የሚል ቃል ኪዳን ሰጥቶ ስለነበረ አምስት የሚለውን ቃል ልክ ከአምስተኛው ቀን ጋር በማዛመድ ሐሙስ ተስካራ አዳም ወይም አዳም ሐሙስ ተብሎ እንዲከበር ተወስኗል። አርብ ቤተ ክርስቲያን ትባላለች። ቤተ ክርስቲያን የተመሰረተችው አርብ ነው። በመጀመሪያው በስቅለቱ ቀን ቤተ ክርስቲያን ተብላ እንዳትከበር እንዳልኩሽ ቅድም የስቅለቱ ቀን የሱ ባል ብቻ ነው መከበር ያለበት፣ የሌላ ባል ተደርቦ መከበር የለበት። በነገራችን ላይ የስቅለት የትንሳኤ በእነዚህ ቀኖች ሌላ ባል ከዋለ እንኳን አይከበርም። በቃ ከፈጣሪ ባል በላይ ምንም ስለሌለ ማለት ነው። ስለዚህ አርብ አሁን ለቤተ ክርስቲያን ተሰጠ። ለምን አርብ ተሰጣት? ቤተ ክርስቲያን የተመሰረተችው የተቀደሰችው የከበረችው በዕለተ አርብ ነው። ማን ያከበራት? ኢየሱስ ክርስቶስ። በምኑ? በደሙ። ደሙን ምን አድርጎ? በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ አይደል ያከበራት? ቤተ ክርስቲያን ተብሎ በቤተ ክርስቲያን ይህ ባል ይከበራል ማለት ነው። ቅዳሜ ደግሞ ቅዱሳት አንስት ይባላል። ቅዱሳት አንስት እንግዲህ እነማን ናቸው ከተባለ ጌታችን ኢየሱስ ክርስቶስ በዕለተ አርብ ያን ሁሉ መከራ በሚቀበልበት ጊዜ እያለቀሱ ፊታቸውን እየነጩ መራራ አርማ እያነቡ ኢየሱስ ክርስቶስን የተከተሉት ቅዱሳት አንስት አሉ። ለነዚህ ደግሞ የግድ መታሰቢያ ባል ያስፈልጋቸዋል። ምክንያቱም በዕለተ አርብ የተቀበሉት መከራ የኢየሱስ ክርስቶስን መከራ መስቀል አይተው በጣም ነው ያለቀሱ። ቅዱስ አባ ጊዮርጊስ ዘጋስጫ ሌሎችም ሊቃውንት እንደተናገሩት ሁሎን አዋለዲ ሀለ ጽዮን አስቆቀዋሁ ለመድን ከመኦፈ መንጢጥ እንዘይ ሴጽራ ገጾን። የጽዮን ልጆች ሁሉ እነዚያ ቅዱሳት አንስት የተባሉት አስቆቀዋሁ ለመድን ለመድኃኔዓለም ለክርስቶስ አለቀሱለት። ከመኦፈ መንጢጥ እንዘይ ሴጽራ ገጾን ፊታቸውን ኦፈ መንጢጥ የምትባል ወፍ አለች። ባሏ ከሞተ በኋላ ሌላ ባል ማታገባ እዚያ በኋላ ጸንታ ነው የምትኖረው፣ ግን ባዘን ነው የምትኖረው። እንደዚያች ፊታቸውን እየነጩ አለቀሱለት የሚላለ የግድ እነሱ የሚታሰቡበት በዓል ስለሚያስፈልግ ቅዳሜ ቅዱሳት አንስት ተብሏል። እሁድ ዳግም ትንሣኤ ይባላል። ዳግም ትንሣኤ የተባለው ቅድም የቶማስን ታሪክ ሳስረዳ ሶስተኛው ቀን ላይ ወይም ማክሰኞ ላይ ለመግለጽ እንደሞከርኩት በመጀመሪያው እሁድ ወይም ክርስቶስ በተነሳበት ቀን ለአስሩ ሐዋርያት የገለጸውን ምስጢር በሳምንቱ እሁድ ለቶማስ ስለገለጸለት የመጀመሪያው ትንሣኤና ከዚህ ላይ ለቶማስ የተገለጸበት ምስጢር ወይም የገለጸለት ምስጢር አንድ ስለሆነ ዳግም ትንሣኤ ይባላል እንጂ ክርስቶስ ሁለት ጊዜ ሞቶ ሁለት ጊዜ ተነሳ ለማለት አይደለም። የክርስቶስ ሞት አንድ ጊዜ ነው፣ ትንሣኤውም አንድ ጊዜ ነው። በአጠቃላይ ከእሁድ እስከ እሁድ ያሉትን ዕለታት ስንገልጻቸው በዚህ መልኩ ነው። ይህ ማለት ግን አባይን በጭልፋ እንደማለት ነው። ትንሣኤውን ተከትሎ የተለያዩ ሃይማኖታዊና ባህላዊ ክንውኖች ይደረጋሉ። ከነዚህም መካከል አንደኛው የዳግም ትንሣኤው ቀን የሚከበር የአክፍሎት ወይም ደግሞ አክፋይ የሚባል ዝግጅት ነው። አክፋይ ትርጓሜው ምንድን ነው? አክፋይ የሚባለው ይሄ በቤተ ክርስቲያናችን ገብረ ሰላም የሚባለው ነው። ገብረ ሰላም ማለት ምንድን ነው? ቄጠማው ከእንትኑ በፊት ከአርብ ኢየሱስ ክርስቶስ እንደተሰቀለ ሊቃውንቱ ካህናቱ ወይራ ይዘው ጀርባ ይመታሉ፣ እዚ ጋ ጥብጣብ ያደርጋሉ። ከዚህ ነው የምስራችሁ የሚጀምረው። ምንድን ነው 5500 ዘመን ዲያብሎስ አባቶቻችን እናቶቻችን አንገታቸውን ጠላት ከፊት ሲመጣ አትፈሪውም፣ ከኋላ ሲመጣ ነው የጠላት ኃይል ያለው እና 5500 ዘመን እናቶቻችን አባቶቻችን የጸለዩ ጸሎት አይሰማ፣ ያለቀሱት እንባ አይታበስ፣ አጠቃላይ ተስፋ ቆርጠው ይኖርበት የነበረው ዘመን ጀርባቸው ላይ ስለነበረ ያንን በወይራ ጥብጣቤ አሳልፈውታል ማለት ነው። እንግዲህ አክፋይ ማለት ያው አንዳንዶቹ ጠንካሮቹ በፍትሐ ነገሥት እንደተጻፈው በአንቀጸ ጾም ላይ ተጽፏል፣ ሐሙስ በልተው
አርብ ቀዳሜ ሳይበሉ የሚያከፍሉ አሉ። ደግሞ እንደገና እንዳቅማችን ደግሞ አርብ በልተን ቀዳሜ ሳንበላ የምናከፍል ሰዎች አለን። እና ያለ ማዘከር ያከፈሉትን ሰዎች እንግዲህ መቼም ሰው ሲያከፍል ጾሙን ሲውል ሲያድር ይደክማል አይደል? ያለ ማዘከር እስኪ እንደው አክፍለዋል ቤተክርስቲያን የሰነበቱት በሰሙነ ሕማማት ሲነሱ ሲወድቁ ሲሰግዱ ነው የሰነበቱት አክፍለዋል። እነዚያን መዘከር እነዚያን ማብላት ማጠጣት ጥሩ ዝክር ማለት ነው። በረከት ያስገኛል ተብሎ ከጥንት ጀምሮ እንዲህ አይነት ነገር አለ። ምክንያቱም እለቱን የትንሳኤ ሁሉም በየቤቱ ነው። ሳምንቱን በነገራችን ላይ የግድ የዳግም ትንሳኤ ብቻ አይደለም ያክፋይ እየተባለ የሚደረግ ክንውን አለ። እንደየአካባቢው ባህሉ ይለያያል። አላማው ግን የትንሳኤ እለት ያከፈሉትን ሰዎች ማብላት ማጠጣት ባለ አቅም ዘክሮ ይሄን ማድረግ በረከት ስለሚያሰጥ ዋጋ ስለሚያሰጥ ከዚህ አንጻር ያክፋ ይባላል እንጂ አጠቃላይ 50ውን ቀን ተስካረ ክርስቶስ ነው የሚባለው። በየባህሉ በየሰራቱ እንደምናየው ገብረ ሰላም ተብሎ 5ም 2ም 3ም 4ቶች እየተጠሩ ወይም ደግሞ አንዱ ወደ አንዱ ዳቦ እየያዙ እንጀራ እየያዙ እየሄዱ የሚያሳልፉት ታሪክ አለ። ያ ምንድን ነው? የመጀመሪያው ኢየሱስ ክርስቶስ ወደ ሰዎቹ ሂዶ ሰላም ለእናንተ ያለው የኢየሱስ ክርስቶስ አክፋ ይሄ ነው። አክፍሎት ማለት ነው። ምን ማለት ነው? የተጨነቁትን ማረጋጋቱ፣ ተስፋ የቆረጡትን ተስፋ መስጠቱ እሱ ነው። እንደገና ደግሞ ክርስትና የተነሳሱ ሰዎችም እንደዚሁ አክፋይ ተብለው ይሄዳሉ። እንደገና ደግሞ አረጋውያን፣ እንደገና ደግሞ ልጆች ወደ አባቶቻቸው ወደ እናቶቻቸው ቤት ያፈራውንና አይምሯቸው ያዘዛቸውን ነገር አክፋይ እየያዙ ይሄዳሉ ማለት ነው። ይሄ አክፋይ የመጣው ግን ወደ ትርጓሜው ስንሄድ ግን የክርስቶስን ትንሣኤ የእሱን ለማስተማርና ለማሳየን ነው ማለት እና ገብረ ሰላም ይባላል። አክፋይ የምንበለው ገብረ ሰላም የምንበለው ግን የክርስቶስን ትንሣኤና የክርስቶስ የአምላካችንን መነሳቱን ደስታችን የምንገልጥበት ስርዓት ነው ማለት ነው። ሌላ ነገር የለውም። አምስቱን ቀን ላገለግሉ የቤተክርስቲያን እንትና አገልጋዮች ሊቃውንት የሚደረግ ነገር አለ። ከዚህ ደግሞ ለአክፋዮች ተብሎ እንደየ አካባቢው ባህል የሚደረግ ማብላት ማጠጣት አለና ይህን በተመለከተ ነው። ባጭሩ አክፋይ ማለት ይታወቃል፣ ሳይበሉ ሳይጠጡ የዋሉ ያደሩ ማለት ነው። ሐሙስን በልተው አርብም ያልበሉ ቅዳሜንም ያልበሉ ወይም ደግሞ አርብ በልተው ቅዳሜን ያልበሉ ይህን ያከፈሉ ሰዎች እንዲህ ብናደርግላቸው ይመርቁናል፣ በረከት እናገኛለን ተብሎ የቆየ ስርዓት ነው እና ባጭሩ ይህን ይመስላል። ትንሣኤውን ተከትሎ የሚከበር ክብረ በዓል ሃይማኖታዊም ወይም ደግሞ ባህላዊ ይዘት ካለው መካከል ውስጥ ሌላኛው የሚሻሚሾ ፕሮግራም ነው። የሚሻሚሾ ፕሮግራምስ ትርጓሜው ምንድን ነው? የሃይማኖታዊ ይዘትም ካለው በዛው በድሮ ብሂል ውሾ ውሾ የሚል ለአይሁድ የተሰጠ ስም ነው። በመዝሙረ ዳዊት መዝሙር 21 ቁጥር 16 ላይ አገቱኒ ከለባት ብዙሃን ይላል። ብዙ ውሾች ከበቡኝ። እንደዚህ የተባሉ አይሁድ ናቸው። አይሁድ በዕለተ ዓርብ ኢየሱስ ክርስቶስን ከበውታል። ስለዚህ አይሁድ በክፋታቸው ምን ይባላሉ? ውሾች ይባላሉ። ከጸሎተ ሐሙስ ጀምሮ ስቅለትን ወይም ዕለተ ዓርብን ማዕከል አድርጎ በገጠር ያሉ ወይም በክፍለ ሀገር ያሉ ወጣቶች ከተማም አልፎ አልፎ ይኖራል፣ መንደር ለመንደር እየዞሩ ምሻምሾ ምሻምሾ እያሉ ዱቄት እየለመኑ ቂጣ ጋግረው የሚበሉበት ሳምንት ነው እና ምሻምሾ አንደኛው በጊዜ ብዛት አማርኛው ተቀይሮ ነው እንጂ ውሾ ውሾ። ይሄ ለማን ነው ይሻለው? አይሁድን ለመሳደብ ነው። አይሁድ ውሾች ናቸው ወይ? አዎ። ማንን ከበውታል? ኢየሱስ ክርስቶስን። ሁለተኛው ምሾ ወይም ሙሾ የሚባል አለ። ሰው ሲሞት በሀገራችን ሙሾ የሚባል አለ ወይም ምሾ። ሰው ሲሞት አስለቃሾች ተሰብስበው ያን ምሾ ያወጣሉ። ኢየሱስ ክርስቶስ በተሰቀለበት ሰዓት ምሾ እያወጡ እያዘኑ ደረታቸውን እየደቁ ፊታቸውን እየነጩ ያለቀሱትን ሰዎች ለማዘከር የልቅሶ ዜማ የልቅሶ ግጥም ማለት ስለሆነ ያንቱ ፊት በመያዝ ኢትዮጵያውያን ልጆች ወጣቶች በተለይ ከ15 ዓመት በታች የሆኑ ይህን እያዜሙ እያቀነቀኑ ግጥም እየገጠሙ በየመንደሩ እየዘሩ ከእናቶቻችን ዱቄት እየለመኑ ቂጣ ጋግረው ይበላሉ። ስለዚህ አስተያየቱ ይሄን ይመስላል። በአይሁድ ባህል በጸሎተ ሐሙስ ሳምንት በዚያው ሳምንት በሳምንቱ ውስጥ የፋሲካውን በግ አርደው ቂጣ ጋግረው መብላት የተለመደ ነው፣ ከብሉይ ኪዳን ጋር የሚያዝ ከሆነ። ወደ ሀገራችን ግን ምሻምሾ የሚለውን ከክርስቶስ ስቅለት ጋር ካያያዝ ነው በዋናነት የክርስትና ባህል እየሰረጸ እያደገ እየጎለመሰ የመጣው በጽሁፍም በትውፊትም በዋናነት
ከአራተኛው መቶ ክፍለ ዘመን ጀምሮ ነው። ለምሳሌ አብርሃ ዋጽባ በአራተኛው መቶ ክፍለ ዘመን ነበሩ። ክርስቲናን ኢትዮጵያ የተቀበለችው በ34 ዓመተ ምህረት ነው። ይሄን አውቃለሁ። በዋናነት ግን በኢትዮጵያ ደረጃ ክርስትና እንደ ፀሐይ የሞቀው እንደ ጨረቃ የደመቀው እንደ ከዋክብት ያሸበረቀው በአራተኛው መቶ ክፍለ ዘመን በአብርሃ ዋጽባ በሁለቱ ወንድማማቾች ነገስታት በከሳቴ ብርሃን አቡነ ሰላማ ከዛ በኋላ ደግሞ በአምስተኛውና በስድስተኛው መቶ ክፍለ ዘመን በነበረው በታላቁ ሊቅ በቅዱስ ያሬድ ነው። እንዲያለ ያደገ ሂዷል። ለዚህ ፕሮግራም ጋብዛችሁ ስላቀረባችሁኝ በሉል እግዚአብሔር ስም አመሰግናለሁ። ሀገራችን ኢትዮጵያን በሰላም ይጠብቅልን እግዚአብሔር ይስጥልን። ዳግማይ ትንሳኤና ከሱ ጋር ተያይዞ ያሉት የሃይማኖታዊና ባህላዊ ክንውኖችን የሚደረጉ ስርዓቶችን በዚህ መልኩ አስቃኝተናችኋል። ወደ ስቱዲዮን መልሳችሁ